ቁጥሩ እየጨመረ ነው። ስለዚህ ቁጥሩ እየጨመረ በመጣ ቁጥር በሄልዝ ፕሮፌሽናልስ ወይም በጤና ባለሙያው በጣም ያው መደናገጦች አሉ። ምክንያቱም አንደኛ ያለን የፋሲሊቲ ሊሆን ይችላል፣ እንደገና ያለን ሂዩማን ሪሶርስም ሊሆን ይችላል። ይሄን ሪሶርሶች ብዙ እያስፈለገ ነው የሚመጣው፣ የእኛን ካፓሲቲ የምናውቀው ነው። ስለዚህ ከዛ አንጻር መደናገጦች የሚፈጥር ይመስለኛል። ያው ሰውም አሁን ጥንቃቄዎች ያው ሞር እየጨመርን ነው ይሄድ ነው፣ ግን ምንም ጥንቃቄዎችን እየጨመርን ነው እንሄድ፣ መዘናጋቱም ደግሞ በዛው ልክ አለ። ስለዚህ አሁን የበለጠ ያው በህዝቡ ዘንድ ያለውን ዲሲፕሊን መጨመር ያስፈልጋል። ዲሲፕሊን ስል ህዝቡ ጥንቃቄዎች የሚያደርግበትን መንገድ በደንብ እንዲጠነቀቅ ማድረግ መቻል አለብን እንጂ አሁን ሄልዝ ፕሮፌሽናልስ ላይ ያው የሚታወቅ ነው፣ ስትረስፉል ነው የሚሆነው ኤቭሪቲንግ ሲቹዌሽኑ የምታውቂ ነው። መጀመሪያም ጭንቀቱ አለ፣ አሁንም የበለጠ ጭንቀቱ የሚኖር ይመስለኛል። መደረግ ያለበት ሁሉም እንግዲህ የሚመለከተው ሁሉም ሰው የራሱን ድርሻ መወጣት አለበት ነው። እንግዲህ ምናልባት አሁን አይተሽ ከሆነ በየሚዲያዎቹም በየተቋማቱ የሚያስተላልፉት መልእክቶች አሉ። እነዛ መልእክቶች ምንድን ነው? ሰው ቤቱ እንዲቆይ ቢችል ቤቱ እንዲቆይ ማድረግ የሚቻልበትን የተለያዩ ንጽህናውን እጁን በአግባቡ እንዲታጠብ ሀንድ ሳኒታይዘርና እንዲጠቀም ማድረግ እነዚህ ያው የምናውቃቸው ነገሮች ናቸው። እንደገና መንግስትም ደግሞ የራሱን ድርሻ መወጣት መቻል አለበት። ይህ መረዳዳት መንፈሱ መቀጠል መቻል አለበት፣ ህብረተሰቡ ማለት ነው። እና ይህን በማድረግ ይቻላል። እና በተለይ ጤና ተቋማት ላይ ደግሞ ልዩ ትኩረት ሊሰጥ ይገባል። መንግስትም ልዩ ትኩረት ሊሰጥ ያስፈልጋል። ይህን ማድረግ ያለበት መንግስት ምንድን ነው፣ ግብዓቶች መሟላት መቻል አለባቸው። አንዳንድ ቦታዎች ላይ ምናልባት የአፍ መሸፈኛ ማስክ እንኳን የሌላቸው በተለይ አሁን N95 የሚባለው የሌላቸው አሉ። ስለዚህ እነሱን እንዲኖራቸው ማድረግ ያስፈልጋል፣ ሁሉም ጋር ማለት ነው። እስፔሻሊ ሄልዝ ፕሮፌሽናልስ መስት ነው፣ በቃ ግዴታ ነው በሚለው ተስማምቶ ያቺን ነገር ማድረግ የሚቻልበትን መንገድ ስናስበው፣ አሁን አንዳንዶቹ እየተገኙ የተባለው ዝም ብለው ለሕክምና ሄደው የሚገኝበት ሁኔታ አለ። ሶ ያንን ነገር ለማድረግ ኤቭሪዋን ሬዲ መሆን አለበት። ስለዚህ መንግስት በደንብ ትኩረት ሰጥቶ ግብአቶችን ማሟላት መቻል አለበት። ከሱ በተጨማሪ ደግሞ እነዚህ አሁን በየግል በየቤት መረዳዳቶች አሉ አይደለ? በየሰፈሩ መረዳዳቶች አሉ፣ ጥሩ ናቸው እነሱ። አሁን አቅም ለሌላቸው ሰው ብር እየሰበሰበ የመስጠቱ ነገር አለ። ግን ደግሞ ወደዚህ ስትመጪ አሁን መንግስትን ማገዝ የሚያስፈልግበት ሁኔታዎችም ይኖራሉ። ለምሳሌ በአንድ ግለሰብ ደረጃ አንድ N95 ማስክ የሚሸጠው 250 300 ብር ነው። ስለዚህ ያቺን 300 ብር አንድ ሰው እንኳን አምስት ማስክ ያላቸው ሰዎች አምስት ማስክ ገዝተው ለጤና ተቋማት መርዳት መደጎም ቢችሉ እንደዚህ አድርገን ነገሮችን መወጣት እንችላለን ብዬ አስባለሁ። ያው መንግስትም ብዙ ባልተጫነ መልኩ በተለይ ይሄ ህግ የሚያስፈጽመው አካል ሰዎችን ዲሲፕሊን እንዲሆኑ ማድረግ ቢያስችሉ መልካም ነው። ለምሳሌ ፖሊስ የተለያዩ ሰዎችን ያው አሉ የሰማናቸው ነገሮች አሉ፣ መጥፎ ነገሮች፣ ግን ጥሩ ነገሮች ላይ አተኩረን ሰውን አዌርነስ ክሬት በማድረግ አሁን ማስክ እንዲያደርግ ግዴታ እንደሆነ በቃ ማስክ አድርጎ መውጣት እንዳለበት፣ ከዛ ውጪ ደግሞ ያው እንቅስቃሴ ያልተፈለገ እንቅስቃሴ አለማድረግ፣ ይሄውን ሰው ለመጠየቅ የምናደርጋቸው የተለያዩ ድግሶች ሊሆኑ ይችላሉ፣ እነዚህ ነገሮች እንዳይደረጉ ማድረግ ቢቻል ይህንን ነገር መቀነስ ይቻላል። ፕላስ ደግሞ የባለሙያውንም ጭንቀት ያው የምናውቀው ነው። ይሄ ነገር መጣ ሲባል ባለሙያው ተጨንቋል። ግን ከዛ በተጨማሪ አሁን ቁጥሮች እየጨመሩ እየናሩ በመጡ ቁጥር ደግሞ የበለጠ ጭንቀቱ ይነራል ባለሙያው ላይ ማለት ነው። ምክንያቱም ያው የምናውቀው ነገር ነው። ካለን አቅም አንጻር እንዴት አድርገን ነው ምን ልንወጣው የምንችለው? ብዙ ጉልበት ያስፈልገናል፣ ብዙ ነገር ያስፈልገናል። እና ያው በዚህ መልኩ መወጣት እንችላለን የሚል እምነት አለ። እኛ ዶንሊ ባይዘ የምናየው አዲስ አበባ ነው እኛ እና አዲስ አበባ ላይ ብቻ ሳይሆን ግን ፎከስ ያለበት የተለያዩ ክልሎች ላይ የሀገሪቱ ክልሎች ላይ በደንብ ፎከስ መደረግ አለበት። በተለይ አሁን መናኸሪያዎች የመከፈት ነገር አለ። እነሱ ቦታዎች ላይ ሲሪየስሊ ሰዎች ይበዛበታል ተብሎ የሚታሰብ ግብይት፣ ንግድ የሚፈጸምበት ቦታ ላይ እስቲል ነው። አንዳንድ ያው የምናያቸው ነገሮች አሉ። እዚህም አሁን አዲስ አበባ ደጃን ሜዳም ብትሄጂ ተመሳሳይ ነገሮች ነው ያሉት። ትንሽ ህዝብ የመብዛት የመተፋፈን ነገሮች አሉ እና ያንን ነገር እንትን ለማለት በተለይ አሁን መንግስት እነዚህ በጎ ፈቃደኞች በበጎ ፈቃደኝነት አዌርነስ ክሬት የሚያደርጉ ሰዎች ወይም ግንዛቤ የሚፈጥሩ ሰዎችን መልቀቅና ህዝብ ውስጥ ያንን ነገር ሰው ተራርቆ እንዲሄድ
የመራራቅን ጥቅም ቢያንስ እንኳን አዌርነስ እዛ ጋር የሚያነቃው ሰው ይፈልጋል ሰውና በየቦታው በቃ ተራራቁ እንዲያድርጉ ያለ የሚያስተምር ሰዎችን አዌርነስ በዛው ልክ የሚፈጥሩ ሰዎችን ማድረግ ይቻል። ቻይና ሁን ኮንትሮል እንዴት አረጋችሁ ብለሽ ብታስቢ ቻይና ላይ ኮንትሮል ያደረጋችሁ ምንድነው ዲሲፕሊን ነው በቃ እነሱ በጣም ዲሲፕሊንድ ናቸው በጣም የተባሉትን በመፈጸም በጣም የታወቁ ናቸው ማለት just like እንደ ጉንዳ ነው በተሰጣው መንገር ነው የሚሄደው ካልሰጣንት ካላለ አንዱ ካልሄደበት ፈጽሞ ሊሄድ አይችልም ስለዚህ እኛም አሁን እንደዛ ነው ማድረግ ያለብን ህብረተሰባችን ያው በስራት ችግር የለበትም ምናቀው ነው ማለት ግን ነገሮችን ደግመሽ እንድትነግሪው ይፈልጋል ያው ምናቀው ነገር ነው እንጂ ሰውዋን ማስክ መሸፈን እና እንድሮ ጀምሮኮ ስካርብ ያደርጋል ሰው ሲያወራ እንኳን እናቶችን ካየሽ አፋቸውን ከርነው ነው የሚያወሩት ያ ነገር አለ ስርዓቱ አለን በህብረተሰቡ ያ ስርዓት አለው ግን ያንን ስርዓት ከዚህ ካለው ከረንት ሲቹዌሽን አንፃር ካለው ነገር ጋር ግንዛቤን የሚፈጥርለት ሰው ግን ያስፈልጋልና ማንቃት አለብሽ እና ሰው እንዲነቃ ሞር አሁን ከዱላ ይልቅ እኔ ሰውን ምግባር ይገዛዋል ይያስባለው በመነጋገር ሰዎችን አሁን አንተ ለምን ተቃቀፍክ ብለሽ ከመጥመጪው ይልቅ ማድረግ የሚቀለው ምንድነው ፒስፉል ሆነ የማስተማሪያ ዘይቤ መራራቅ እንዴ ነው ስለዚህ ለምን ምን አሁን እኔ ዛሬ ጧት ስመጣ ያየሁት አንድ ፖሊስ ምንድነው ሲያደርገ የነበረው ኢቭን ሹፌሩን እንኳን ሲገስጻቸዋለው ሲያስተምረው ምክንያቱም እዛ መኪና ውስጥ የሚገባ ሰው በሙሉ ማስክ ያረጋል ነገር ግን ራሱ አላደረገም ስለዚህ አንተ ያላደረከው ሌሎችን አድርግ ብለህ ልታስተምራቸልም ወይም ልታስደርጋቸው አችልም መጀመሪያ አንተ ማድረግ መቻል አለብህ ስለዚህ አድርግ ብሎ ሲገስጻቸዋለው እንደዚህ አይነት ነገሮች አሁን ኢነርጂን ሞር የመጠቀም ኃይልን የመጠቀም ነገር ሳይሆን በቃ ይሄንን አድርጉ ይሄን በታረጉ እንደዚህ ማድረግ እንችላለን የሚል ተግባቦትን የሚፈጠር ነገር ማድረግ ቢቻል ያው ሞር መከላከል ምን ይችላል ይመስለኛል።